የአንድ አምላክ ሆኖ ሳለ ይህን አንድ አምላክ የምትሄድበትን መንገድ አይገልጽም። እናንተ ለምንድን ነው ከወጣችሁ በኋላ የወጣችሁበትን ነገር የምትተችሁት? ምድረቡት አላሁ ሰመዴ ምን አላሁ ሰመዴ? ምን አይነት ሱራ ነው? ምን ሱራ ላይ ነው ያለው? እስኪ አላሁ ሰመዴ ብሎ የሚጀምር ሱራ እስቲ ቀጣዩን ጨርሰው። ለሚያሊድ ወለሚውለድ ወለሚያኩለው ኩፋን አሉ። ይህ ለማጭበርበር እንደዚህ ብዬ ነበር ያስተማርኩ። አላሁ ሰመዴ እንደዛ አይደለም እኮ ተሳስተሃል። ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የቁል ኩፉወን አሐድ። በትክክል ለማጭበርበር ይህንን ነበር ማለት የነበረብህ። እሺ ወደ ሌላው ደግሞ እንመለስ፣ ለሌላ ጊዜ ያስተካክለ እንድትመጣ ወደ ሌላው ቪዲዮ። በአዲስ አበባ ውስጥ የግል ነቢያት ያላቸው ሀብታሞች እንዳሉ ስትናገር ነበር። ይሄ ነገር ውሸት ነው። ለሞቱ ሰዎች አላህን ትእዛዝ ጠብቆ ለሄዱ ሰዎች ሁለት ሴቶች ይሰጣቸዋል የሚል ጥቅስ እዛ ቦታ ታገኛለህ። ምናልባት ሰውነት ደግሞ ምናምን ፌንት አድርገህ እንዳይሆን ቁርአን የመጽሐፍ ቅዱስ እውነተኝነት ለማረጋገጥ መጣ ነው። የመሐመድን ነቢይነት አረቦችም አያምኑም፣ አይሁዶችም አያምኑም። እስኪ ወላሂ በል አያምኑም። አንተስ? ለሙስሊሞች የምናገረው ኢየሱስን ባለመቀበላችሁ ተፈርዶባቸዋል። ስንት ተሸቀልክ? ከአስር ሺህ በታች ተቀብሎ የማውቀው ሰውዬ ድሮም እኮ በሰው ሃይማኖት ጣልቃ ገብተ ልሸቅል ነው፣ ለሽቀላ ነው በሰው ሃይማኖት ገብተ የምትፈተፍተው። እሺ ስንት ሸቀልክ? መልስ። አጋንንት አውጥቼ በጣም ሰብር ሲቀበል ላ መጽሐፍ ቅዱስ ከቁርአን በፊት እንደተጻፈ ቁርአን ያወራል። አንድ ብሱ ሰውዬ ማንበብ አይችልም፣ መሀይብ ነው። ለምን አልተቀበልክም? ስለመሳ እስኪ ልስቱ የሞቱት ኢየሱስ አዳኝ ሆኖ ቁርአን ያናገራል። በተኛው ሱራ ነው ኢየሱስ አዳኝ መሆኑ ቁርአን የሚናገረው። የትኛውም ላይ አታቀኝም፣ አትመልስልኝም። አዳኙም ሆነ ሚያዲነውም የሚገለውም አላህ ስብሃነ ወተዓላ ብቻና ብቻ ነው። አትቀባጥር። ከምትዋሽ እውነቱን ለምን አነግረኝ? ትንቢት አመጣላቸዋል፣ ብር አመጣል። አላህን አምኖ መንግስተ ሰማያትን ለመውረስ ነው እንጂ ቆንጆ ቆንጆ ሴት ለማግኘት ነው። ቁርአን ላይ ኢየሱስ ከዳግም ሲመጣ ሚስት አግባል ይባላል። እዚህ ሀገር ላይ ከመንግስት ሰማያት ላይ ከሚያገኙት መልካም ነገሮች አንዱ ሴቶች ናቸው። እስልምናዬ ውዱ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ብያለሁ። በያላችሁ በሰላማችሁ ይብዛልኝ። ዛሬም እንግዲህ እንደተለመደው በአዲስ ነገር መጥቻለሁኝ። ያው ይህንን መግቢያ ላይ ያሰማኋችሁ ቪዲዮ ከዚህ በፊት የተለያዩ በዚህ አይነት እየሰራ ነበር። ይህ ወገናችን ሙስሊም ነበርኩኝ እና ስለ እስልምና ሁሉንም ነገር አውቃለሁ። ቁርአን ቀርቻለሁ፣ መስጂዶች ላይም አሰግጃለሁ፣ ኢማም ሁኜ አሰግጃለሁ ብሎ ብዙ ነገሮችን ሲያወራ ተመልክተናል። ያንን ቪዲዮ ወደ ታች ብትፈልጉ በራሴ ፔጅ ራሱ ፖስት አድርጌዋለሁ ከዚህ በፊት። ወላኪን የተለያዩ ነገሮችን እስልምናን በጣም ክብር ዝቅ በሚያደርግ ሁኔታ በማን አለሽኝ ማን አለብኝ በማለቱ በዚህ ልክ እስልምና ላይ ሲያላግጥ ቆይቷል። አሁንም ምንድን የሚለው ያው አላህ ስብሃነ ወተዓላ በተከበረው ቁርአን ላይ እያላገጠና እያሾፈ ይገኛል። በዛ ላይ እየሰባበረ አውቃለሁ እያለ ስብርብሩን እያወጣው እየተናገረ ይገኛል ማለት ነው። ምንድን የሆነው አሁን እሱ የእስልምና ካባ ለብሶ ነው ሙስሊም ነበርኩኝ ብሎ ነው ይህንን ነገር እያደረገ ያለው። ለምንድን ነው ህግ ዝም ያለው እንደዚህ አይነት ሰዎችን? ለምንድን ነው እስልምና በእስልምና ወይም ደግሞ በሃይማኖት የሚያላገጡ ሃይማኖትን የሚያንቋሽሹ ሰዎችን ለምንድን ነው መንግስት እርምጃ የማይወስድባቸው? መንግስት እነዚህ ሰዎች እርምጃ የማይወስድባቸው ከሆነ ለእርምጃ የማያቀርባቸው ነገር ከሆነ እኛ ሙስሊሞች የራሳችን የሆነ እርምጃ መውሰድ መቻል አለብን። ለምን እኛ እስልምናችን መደፈር የለበትም፣ እስልምናችን መከበር አለበት፣ ተከባብረን መኖር አለብን። እኛ እስልምናችንን ካላስከበርን የእኛን እስልምና ማን መጥቶ ሊያከብርልን ነው? ስለዚህ እኛ እስልምናችንን እስካከበርን ድረስ ማንም የትኛውም ሰው ቀጥ ለጥ ብሎ ያከብራል። ስለዚህ ይሄንን ሰውዬው ህግ እርምጃ የማይወስድበት ነገር ከሆነ ሙስሊሙ ማህበረሰብ ራሱ እርምጃ ሊወስድበት ይገባል። መንግስት ዝም ካለው ደና አድርጎ መዘየር አስፈላጊ ነው ብዬ እላለሁ። ሼር አድርጉ ይህንን ጉዳይ፣ ሁሉም ሙስሊም ይመለከተዋል።
እንደዚህ ቁጭ ብሎ በግልጽ በአደባባይ ወጥቶ በዚህ ልኩ በተደጋጋሚ ሲያደርግ እንደዚህ አይነት ነገሮችን የሙስሊሞችን አልባሳት ለብሶ ሙስሊምን ተመሳስሎ በእንደዚህ አይነት ደረጃ እያደረገ አይተን ዝም ማለት ወይም ደግሞ አይተን ባላየ ማለፍ የለበትም። ይህ ጉዳይ ለሚመለከተው አካል ሁሉ ሼር አድርጉ። የኢትዮጵያ እስልምና ጉዳዩ ጠቅላይ ምክር ቤት ይመለከታቸዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ይመለከታቸዋል። የአዲስ አበባ የሃይማኖት ተቋም ጉባኤም ይመለከታቸዋል። የሰላም ሚኒስቴርም ይመለከታቸዋል። ስለዚህ ይህንን ነገር እነሱ ይመለከተናል፣ ሃይማኖት ከሃይማኖት መሆን እንደዚህ ማድረግ የለበትም፣ ሃይማኖትን ማንቋሸሽ የለበትም ብለው እነዚህ ሰዎች እርምጃ ካልወሰዱ ሙስሊሙ ማህበረሰብ እርምጃ ሊወስድ ይገባል። በተለይ ኢትዮጵያ ያላችሁ፣ ይሄ ሰውየው ኢትዮጵያ ነው ያለው፣ ደህና አድርጋችሁ ዘይሩት። ወላሂ በእስልምና ቀልድ የለም። እስልምና ላይ እንደዚህ ሲያላግጥ እንደዚህ ሲሆን አይቶ ባላየ ማለፍ አግባብ አይደለም። ለነገ ለሚቀጥለው ትውልድም በዚህ ልኩ የእንጀራ በራቸውን ሊከፍቱ ይችላሉ። ዛሬ አይተን ዝም ያልነው ለነገም ለእስልምና ስጋት ሊኖረን ይገባል። ሁላችንም መነሳት መቻል አለብን። ሁላችንም ይህንን ሰውዬ ማስቆም መቻል አለብን። ተመልካቾቼ በተለያዩ ነገሮች ባለፈው አሰጋጅነኛል። የአምስት ወቅት ሰላትን በስነ ስርዓቱ እንኳን መጥራት ያቃተው ሰውየው ነው። ዙሁሩን አስር ላይ ሲያደርገው፣ ኢሻውን አምጥቶ አስር ላይ ሲያደርገው፣ ሱቢ ሰላት ሱቤ ብሎ ሲጠራ የነበረ ሰውየው ነው። አሁን ደግሞ ቁል ሁወላሁ አህድ ለመቅራት አላሁ ሰመዴ ብሎ ጀመረ። የትኛው ሱራ ነው አላሁ ሰመዴ ብሎ የሚያስተምረው? ወይም የትኛው ላይ ነው አላሁ ሰመዴ ብሎ የሚጀምረው ሱራ? እንዴ ትንሽ እኮ አያፍርም። በቃ ቢያንስ እንኳን በደንብ አጥንቶ እንኳን አይመጣም። ግልጽ በሆነ ነገር ነው እዚህ ጋር ሚዲያ ላይ አደባባይ ላይ መጥቶ እስልምናን ክብር ዝቅ እያደረገ ያለው። ምን ተሰምቷችሁ ነው ግን ዝም ያላችሁት? በተለይ ትላልቅ ቦታ ላይ ያላችሁ ስለ እስልምና እኔ ይመለከተኛል ብላችሁ እየታገላችሁ ያላችሁ ሰዎች ተቃውሟችሁን እየተንቀሳቀሳችሁ አይደለም። ይህንን ሰውዬ ተንቀሳቀሳችሁ ግዴታ እርምጃ መወሰድ አለበት። ለነገ ለሌሎች ሰዎች በር እንዳይከፈት አሁኑኑ መጠናከርና ትልቅ እርምጃ መወሰድ አለበት ለማለት ፈልጋለሁ። ተመልካቾቼ በጣም ይቅርታ ካበዛሁባችሁ ስለተሰማኝ ነው። ምክንያቱም እስልምናችን በዚህ ልክ ሰዎች ሊያደርጉት አይገባም። በዚህ ልክ መቀለጃ ሊደረግ አይገባም። ሁላችንም ይህ ጉዳይ ተሰምቶን እንደ ጉዳያችን ከጉዳያችን በላይ አድርገን ተሰምቶን ልንንቀሳቀስ ይገባል እላችኋለሁ። በጣም ይቅርታ ካጠፋሁኝ ወደ ሌላኛው ቪዲዮ ልጋብዛችሁ። እስልምና ለሙስና አይሆንም። ሁሉም ሮጦ እስልምና ላይ የሚመጣው ለምንድን ነው? ለውሸት አይሆንም። ሁሉም ነገር ኳሊቲ ነው። አንተ የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብራል። ጥርስ ሲታይ ሲዋካ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ፣ ማንም ማሰር እንዳለብህ ነግሯል እስልምና። ታዚያ ቤተሰብ ደረሰብህ፣ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል፣ ምንም ችግር የለም። አላህ ካፍሎ ጨርሰዋል። ምንም የቀረው የለም ዲን ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ያልተመድበ በሰላም ቆጣሪ ትሰጣለህ እንጂ ግቦ አትቀበልም። ዋና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ግቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ። አሰላሙ አለይኩም። ሰላም፣ እንዴት ናችሁ? እንዲሁም የአገሬ ልጆች በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ነገር ላስታውሳችሁ። የእስልምና ሃይማኖት ትልቁ ግቡና ዓላማው ምንድን ነው? የእስልምና ሃይማኖት ትልቁ ግቡና ዓላማው ፍጥረታትን ከማምለክ ፈጣሪን ብቻ ወደ ማምለክ የሰው ልጆችን መጣራት ነው። አዎ ወንድሞቼ፣ አምላካችን አላህ ይህን ዓላማ እውን ለማድረግ በርካታ ነቢያቶችን ከኑህ ጀምሮ እስከ ሙሐመድ ድረስ ልኳል። መጽሐፍቶችንም ሰጥቷቸዋል ይህንን ዓላማ እውን እንዲያደርጉና እንዲያስተምሩ ዘንድ። ከነዚያም ከነቢያቶች ከተላኩት መካከል አንዱ ዒሳ ወይንም ኢየሱስ ነበር። እርሱም ምን እያለ ሲያስተምር ነበር? ያ በኒ እስራኤል አዕቡዱላህ ረቢ ወረበኩም፣
እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም አምላክ የሆነውን አላህን በብቸኝነት አምልኩ። እነሆ መን ዩሽሪክ ቢላሂ ፈቀድ ሐረመ ላሁ ዐለይሂል ጀና፣ በአላህ ላይ የሚያገራ ሰው ጀነት በእርሱ ላይ እርም ሆናበታለች እያለ ሲያስተምር ቆይቷል። ሁሉም ነቢያቶች ይህ ነበር አስተምሮታቸው። ሰላም ረሱል እኮ ሰለላሁ ዐለይሂ ወሰለም ሲረተ ምን ሂሻም ላይ የተዘገበ አንድ ታሪክ እኮ አለ፣ ቂሳ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጂሃድ ላይ የነበሩ ሰዎችን ሰፍ እያስተካከሉ ጦርነት ላይ ነው ያሉት፣ ወደ ጦርነት ሊገቡ ነው። እሳቸው ደግሞ ሰለላሁ ዐለይሂ ወሰለም ሰፍ እያስተካከሉ ነበር። ከሰፉ መካከል ደግሞ ሰዋድ ኢብኑ ጉዘያ የሚባል አንድ ሰሓቢይ ነበር። ያንን ሰሓቢይ ነካ አደረጉት ይባላል። እሳቸው ነካ ሲያደርጉት በሆነ ነገር ጦር ነገር ትንሽዬ ነገር ነካ አደረጉትና ወጉት። ወዲያው ያ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ነካ ያደረጉት ኢስተዊ በማለት ነበር። እንዲያው ሰፍህን አስተካክል፣ ከሰዎቹ ልክ ሆነህ ቁም፣ ሰፉ እንዳይበላሽ በሚል ነካ አድርገው መለሱት። ከዚያም ሰዋድ ረዲየላሁ ዐንህ አጋጣሚ ያገኘሁ አለና አውጃዕተኒ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ አላቸው። ፊዳሁ አቢ ወኡሚ ወኩል ማ አምሊክ፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ እርሶ። ወዲያም ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ያሉ ነገሮችን ማለትም ሰውም በድለው አበደን መኖር አይችሉም። እሳቸው በጣም ይሰማቸዋል። አውጃዕተኒ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አሳመሙኝ እኮ። ያ ብቻ አይደለም፣ ፈዳዕኒ አቅተስ ሚንክ ነበር ያላቸው። እንዲው ይሄንን ብድር ልክፈል፣ እርሶ የጎዱኝን ያክል ልክፈልና ፍቀዱልኝ ብሎ ረሱላችንን ሰለላሁ ዐለይሂ ወሰለም አስፈቀደ። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም እኔ እንዳደረግኩ አድርገህ ክፈል ሲሉት ሰዋድ ረዲየላሁ ዐንህ ነቢዩን ሰለላሁ ዐለይሂ ወሰለም እሱን የወጋበት ቦታ ልብሳቸው ልብሱ ከፍ ብሎ ነበርና የሰዋድ ነቢዩን ሰለላሁ ዐለይሂ ወሰለም ልብሳቸውን ከፍ እንዲያደርጉ አድርጎ ሄዶ እሳቸውን ተጠመጠመባቸውና ሳማቸው። ሰለላሁ ዐለይሂ ወሰለም ፊዳሁ አቢ ወኡሚ ወኩል ማ አምሊክ። ሰሓቦች ማለት እነኚህ ናቸው። ወደ ጂሃድ እየሄዱ ለሞት እየሄዱ ፊት ለፊቱ ሰይፍ እኮ ነው ያለው እጁ ላይ። ከገባ መሞቱ ነው። ኸላስ በደንብ አድርጎ ያውቀዋል። በእርግጠኝነት ለሞት እየሄደ እሱን የሚያሳስበው ሞቱ አይደለም። ኸላስ ምንም ሞቱ አይሰማው። እሱን የሚሰማው ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም መሳሙ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጉዳዩ በጣም ገረማቸውና ማ ሐመለከ ዐላ ሃዛ ያ ሰዋድ ነበር ያሉ ሰለላሁ ዐለይሂ ወሰለም። ማ ሐመለከ ዐላ ሃዛ፣ ይሄን ነገር እንድታደርግ ምን አነሳሳ? ለምንድን ይሄን ነገር ያደረግከው ብለው ሰለላሁ ዐለይሂ ወሰለም እሳቸው ሰዋድን ሲጠይቁ ምን አለ? አንቱ የአላህ መልእክተኛ ሆይ ቀድ ሐደረ ማ ተራ፣ ያው እንደምትመለከቱት ጦሩ ሊጋጠም ነው፣ ጦርነቱ ሊጀመር ነው። ጦርነቱ የሚጀመር ከሆነ ደግሞ ላልተርፍ እችላለሁና በዚህ ዱንያ ላይ በህይወቴ ውስጥ ለመጨረሻ ጊዜ የነካሁት ሰውነት የእርሶ ሰውነት ቢሆን ደስ ስለሚለኝ ነው በሚል ነቢያችንን ሰለላሁ ዐለይሂ ወሰለም ነገራቸው። ሰሓቦች ማለት እነኚህ ናቸው። ሰሓቦች ማለት አላህ ስብሓነሁ ወተዓላ ማን እንደሆኑ ስለሚያውቃቸው በእነሱ መሃል ነቢዩን የላከ ማለት ነው። አንድ ጓደኛ የሰሞኑን ሲያናግረኝ ያ ሙዓዝ አለኝ፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም አሁን በእኛ ዘመን ቢመጡ እኛን የሚዋጉን ይመስለኛል አለ። ሰሓቦች አሁን በእኛ ዘመን ቢነሱ መጀመሪያ የሚዋጉት እኛን ይመስለኛል። ሰሓቦቹን ተመልከቱ፣ ምን ያክል ነቢዩን ሰለላሁ ዐለይሂ ወሰለም ይወዷቸው እንደነበር። ይሄ ብቻ እኮ አይደለም። የሰሓቦች ታሪክ በዚህ ብቻ የሚያበቃ አይምሰላችሁ። ሰሓቦች እኮ ሪድዋኑላሂ ዐለይሂም ባይቀናው ነው እንጂ ኑሩም ባያድለው ሌጣው ቢረክስበት ጽዋውን ቢያጎድለው ነፍሱ ካልጨለመ እድል ካላነሰ